ሰላም ሰላም፣ ውድ ጓደኞቼ፣ ውድ ዩቱብ ተመልካዮቼ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትና ጠይቃቸዋለሁ። እንዲሁም ለምታበረታቱኝ፣ ኮመንት ለምትሰጡኝ፣ ከጎኔ ለሆናችሁ ሁሉ ከልብ አመሰግናለሁ። ዛሬ ደግሞ ይዤላችሁ መጣሁት በጣም ቀላል የሩዝ ወይም ደግሞ መረቅ የአረብ ምግብ አሰራር ነው ማሳያችሁ። እንደምትወዱት ተስፋ አረጋለሁ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁ ነው። ውድ ጓደኞቼ ከቆይታ በኋላ ተመልሻለሁ ማለት ነው። እንግዲህ ይዤላችሁ መጣሁት በጣም ቀላል የአረብ ምግብ አሰራር ነው ማሳያችሁ። እንደምትወዱት ተስፋ አደርጋለሁ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁ እንድትሆኑ ጋብዣችኋለሁ። እዚህ ጋር የሚያስፈልገኝ ግብዓቶች አዘጋጅቻለሁ። ዶሮ እና ድንች፣ ብርምጃ እና ነጭ ሽንኩርት እና ቃራ፣ ሁሉ ነገር ቀይ ሽንኩርትም ሁሉን አዘጋጅቻለሁ ማለት ነው። እንደዚህ አድርገ ከተፍኩ በኋላ ሁሉ ነገር አስተካክያለሁ። ቪዲዮ እንዳይረዝም እያሳጠርኩ አሳያችኋለሁ። ዶሮንም እንደዚህ አድርጌ ከቆራረጥኩ በኋላ እዚህ ጋር ሽንኩርቱም ነጭ ሽንኩርቱን ሁሉንም የአረብ ምግብ እውነት ለመናገር በጣም ቀላል አሰራር ነው፣ ብዙ አይከብድም። ሁሉንም አንድ ላይ ማድረጋችሁ መስራት ትችላላችሁ ማለት ነው። እንደኛ ሀገር ብዙ ነገር አያስፈልገውም፣ ቀላለው። እናም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደፈለጋችሁ ነው የምትሰሩት። እንግዲህ እዚህ ጋር የሚያስፈልገው ሁሉ ነገር ግብዓቶች አዘጋጃለሁ ከታትፌ ማለት ነው። ዶሮውን በደንብ መታጠብ ይፈልጋል። እንደኛ ጋር በሎሚ ምናምን ተዘብዝቦ ባይሆንም እንኳን ያው በደንብ መታጠብ ይኖርበታል ማለት ነው። ሁሉ ነገር አንድ ላይ አድርጌ ነው የሚሰራው። ሽንኩርቱም ነጭ ሽንኩርቱን እዛ ውስጥ አንድ ላይ አድርጓለሁ እና ዘይት ማለት ነው። ከዛ አንድ ላይ አድርጌ ነው የማበስለው ማለት ነው። እሳቱን ሳላበዛ በመካከለኛ በደንብ አድርጌ አንድ ላይ አበስላለሁ ማለት ነው። በጣም ቀላል አሰራር ነው። እንደኛ ሀገር አይደለም ያው እንዳልኳችሁ የአረብ ምግብ ብዙ ጊዜ አሰራራቸው በጣም ቀላል ነው። ብዙ ሰዓት የማይፈጁም ብዙ ነገር እንትን አይፈልጉም ማለት ነው። ፈጣንና ቀላል አሰራር ነው ማለት ነው። እንደውም ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። እንደዚህ እየበሰለ ነው ማለት ነው። በደንብ አድርጌ አብስለዋለሁ ማለት ነው። እና በጣም ቀላል ነው። ይህ እንደምትወዱት ተስፋ አረጋለሁ። የእኛ ሀገር አሰራር እና የዚህ ሀገር አሰራር ደግሞ ይለያል። እኛ ጋር አሁን እዚህ ጋር አሁን ቲማቲም እና ቃራ አንድ ላይ አደርጋለሁ ሁሉንም ማለት ነው። እንደዚህም ሆኖ ግን በጣም ነው የምጥመው። እንደምትወዱት ተስፋ አደርጋለሁ። ሞክሩት፣ በቀላል አሰራር ማለት ነው። ብዙ ግብዓት አያስፈልገውም ማለት ነው። ሁሉንም እንደዚህ ደቅ አድርጋችሁ መክተፍም ትችላላችሁ። ይበስላል። እሳቱን አነስ አድርጋችሁ የምትፈልጉትን ቅመማ ቅመም መጠቀም ትችላላችሁ። እርድ፣ የተለያዩ ነገር ፍላስዌት፣ ብዙ ነገሮች አሉ። የምትፈልጉትን ቅመም እናንተ ቤታችሁ ያፈራ መጠቀም ትችላላችሁ ማለት ነው። ከዛ እንደዚህ ካረኩ በኋላ ማጊ ቆንጆ ነው። ማጊ ብትጠቀሙ አሪፍ ነው፣ ጣዕሙም ለየት ይላል ማለት ነው። አንድ ማጊ ነው ያደረኩት ማለት ነው። ከዛ በደንብ አድርጌ እንደዚህ አንድ ላይ በደንብ አድርጌ አብስላለሁ ማለት ነው። በደንብ አድርጎ መብሰል ነው። እንደምታዩት ውሃ መጥቷል፣ እየበሰለ ነው በደንብ ሆኖ
ራሱ ያው ትልቅ ትልቅ አድርገው ነው የከተፍኩት። ነገር ግን እሳቱን ትንሽ አድርጋችሁ እንትን ካረጋችሁ ይበስላል። ከዛ የሞቀ ውሃ ካዘጋጁ በኋላችሁ ወይ ሞቀ ውሃ መጠቀም ትችላላችሁ ማለት ነው። የሞቀ ውሃ ደግሞ በጣም አሪፍ ነው፣ ለምግብ ለፍጥነትም ይረዳችኋል። ውሃ ሙቃችሁ ብትጠቀሙ በጣም አሪፍ ነው ማለት ነው። እንደዚህ ያካረኩ በኋላ ይበስላል። በደንብ ሲበስል በጣም ልዩ ነው የሚሆነው ማለት ነው። እንደምትወዱት ተስፋ አረጋለሁ። የቀላል አሰራር ነው። በተለይ አረቦች በየትኛውም ቦታ አረብ እየተባለው እንደዚህ ነው አሰራራችሁ ማለት ነው። ሌሎቹ እንደዚህ ላይሰሩ ይችላል። ነገር ግን በብዛት እንደዚህ አይነት ፈጣን አሰራር ነው የሚሰሩት ማለት ነው እንደምታዩት እየበሰለ ነው። ውሃውን በደንብ እንትን አድርጓለሁ፣ ግን ስበስል እየወፈረ እየሄዳል ማለት ነው። ከዛ እንደዚህ እያደረኩ እንደምታዩት ድንች እዚህ ጋር አዘጋጅቻለሁ። ድንች ያው ቶሎ ይበስላል እንዳይፈርስብኝ አሁን የማደርገው ማለት ነው። አንድ ላይ አድርጋችሁም መቁላለት ወይም ደግሞ መጥበስም ትችላላችሁ፣ ግን እንዳይፈርስባችሁ ከፈለጋችሁ ደግሞ አሁን መጨረሻ ላይ ማድረግ ትችላላችሁ ማለት ነው። በጣም መጨረሻ ሳይሆን ልበስል አካባቢ ሲደርስ ግን አንድ ላይ አድርጋችሁም የመጥበስ እድል አለው ማለት ነው። ከዛ እንደዚህ ካደረግኩ በኋላ ክድ እናደርግና ይበስላል ማለት ነው። ከዛ እንደዚህ አድርጌም እንደምታዩት በጣም ልዩ ይሆናል። ጨው ያው እየቀመሳችሁ ማድረግ ነው። ብዙ አይደለም፣ ብዙ ያደረኩ ይመስላል፣ ግን ብዙ አይደለም። እየቀመሳችሁ ማየት ይኖርባችኋል ማለት ነው። እንደዚህ እያደረኩ በደንብ አድርጌ አበስላለሁ ማለት ነው። በጣም ቀላል አሰራር ነው። የእውነት በጣም ምርጥ ነው። ደግሞ በጣም ነው የምጥሙ፣ አትጠይቁ እንጂ እጅ ያስቆረጥማል ማለት ነው። ተጋብዛችኋል ጓደኞቼ ሁላችሁም። በርምጃን አረጋለሁ መጀመሪያ መጨረሻ ላይ። ያው ቶሎ የመብሰል አቅም ስላለው ቶሎ ይበስላል፣ የመፍረስ እንትን አለው። አሁን አድርግና በጣም ማብሰል የለብኝም ማለት ነው። የምትፈልጉ ካሮት፣ የተለያዩ ነገር አንድ ላይ አድርጋችሁ ብትሰሩ የበለጠ በጣም አሪፍ ነው የሚሆነው ማለት ነው። እኔ የተጠቀምኩት ያ ድንችና በርምንጃን ነው ማለት ነው። ካሮቱን ብታደርጉ ደግሞ የበለጠ ምርጥ ነው ማለት ነው። እንደምታዩት በጣም አሪፍ እየሆነ ነው፣ በስሎልኛል። ያው እየበሰለ ነው እንደምታዩት፣ በጣም አሪፍ እየሆነ ነው። እዛ እንደዚህ በቅዱንስ ወይም ደግሞ በግልግላል ወይ የፈለጋችሁን። ውድ ተመልካቾች እንግዲህ ይህን ይመስላል፣ በስሎልኛል። ያው ከነጭ ሩዝ ጋር ነው የምትጠቀሙት። ነጭ ሩዝ ያው አሰራር ደግሞ ያው ቀላሉ አላሳያችሁም፣ በሌላ ቪዲዮ ላሳያችሁ እችላለሁ፣ ግን አሰራሩ ቀላል ስለሆነ ያው ቪዲዮ አልሰራውም ማለት ነው። እንግዲህ ይህን ይመስላል። እንደዚ አድርጋችሁ ሰላጣ፣ የተለያዩ ነገር ተጠቅማችሁ መመገብ ትችላላችሁ ማለት ነው። በጣም ምርጥ ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እያልኩ ሰናበታችኋለሁ። እንዲሁም ለምታበረታቱኝ ኮሜንት፣ ሼር ለምታደርጉልኝ ሁሉ ከልብ አመሰግናለሁ። ምስጋና ከልብ ነው። በጣም ነው የምወዳችሁ። እግዚአብሔር ሀገራችን ሰላም አድርግልን። በሌላ እስከማገኛችሁ ድረስ ሰላማችሁ ብዝዝት ይበልልኝ።